ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 10 ፊዚክስ ኒው ካሪኩለም ዩኒት 3 በክፍል 5 ዳግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ቶፒክ መጽሐፋችን ላይ ሴክሽን 3.5 ስታቲክ ኢኩሊብሪየም ይላል። ከታይትሉ እንደምትመለከቱት በዚህ ሴክሽን ስር ልናውቅ የሚገቡ ቶፒኮች እዚህ ጋር ያሉትን በዋነኝነት ሶስቱን ቶፒኮች ዲፋይን የምናደርግ ይሆናል። እንዲሁም ደግሞ ውስጡ ያሉትን ቶፒኮች አብረን የምንመለከት ይሆናል። ስለዚህ ከስታቲክ ኢኩሊብሪየምን ዲፋይን ከማድረግ እንጀምር። A body is in equilibrium when it remains either in uniform motion or at rest. አንድ ኦብጀክት በኢኩሊብሪየም የሆነ ስቴት ውስጥ ያለው ለማለት ያ ኦብጀክት የግድ ሁለት ነገሮች ሊያሟላ ይገባል። አንደኛ ዩኒፎርም ሞሽን ሊኖር ይገባል፣ እንዲሁም ደግሞ አት ሬስት ሊገኝ ይገባል ማለት ነው። ያኔ ብቻ ነው ያ ኦብጀክት አት ኢኩሊብሪየም ስቴት ነው ያለው ማለት የምንችለው። ለምሳሌ እዚህ ጋር ሁለት ሰዎች አሉ። እዚህ ጋር ይሄ ሰው እንደምትመለከቱት አት ሬስት ነው ወይ ደግሞ ተቀምጦ ነው ያለው። the object is at static። ስለዚህ በዚህን ጊዜ የምናገኘው ኢኩሊብሪየም ስታቲክ ኢኩሊብሪየም ይሆናል ማለት ነው። እንደገና ደግሞ if the object is moving የሚንቀሳቀስ ከሆነ ያኔ ደግሞ ዳይናሚክ ኦብጀክት ነው የኛ ኦብጀክታችን። ስለዚህ የምናገኘው ኢኩሊብሪየም ዳይናሚክ ኢኩሊብሪየም ይሆናል ማለት ነው። ስለዚህ እኛ ከቨር የምናደርገው ስታቲክ ኢኩሊብሪየም ነው። ስታቲክ ኢኩሊብሪየም ከስያሜ እንደምንመለከተው ስታቲክ ማለት something at rest ወይም ደግሞ when a body is not in motion ያ ኦብጀክት ደግሞ ያ ቦዲ በእንቅስቃሴ ውስጥ ካልሆነ ስታቲክ ነው ወይ ደግሞ at rest ነው ያለው ማለት እንችላለን። ኢኩሊብሪየም ማለት ደግሞ all opposing forces are balanced ማለት እንችላለን። አንድ ኦብጀክት ላይ ያሉ ፎርስ በአጠቃላይ ባላንስድ ናቸው። ፎርስ የለም ማለት አይደለም፣ አሉ፣ ነገር ግን ያሉት ፎርሶች ባላንስድ ሆነው ይገኛሉ። the system is in static equilibrium if it is at rest and all forces and other factors influencing the object are balanced። አንድ ኦብጀክት ወይ ደግሞ አንድ ቦዲ በስታቲክ ኢኩሊብሪየም ውስጥ ነው የሚገኘው ለማለት የምንችለው ያ ኦብጀክት at rest ወይም ደግሞ ላይ ያሉ ፎርስ በአጠቃላይ they should have to be balanced ሆኖ መገኘት አለባቸው ማለት ነው። and this occurs when an object or a system remains at rest and does not tilt nor rotate ያ ኦብጀክት በመሽከርከርበት ጊዜ ወይም ደግሞ ትዊስት በማያደርግበት ጊዜ ያኔ ስታቲክ ኢኩሊብሪየም የምናገኘው ነው ማለት ነው። ስለዚህ እዚህ ጋር ምን እያለን ነው? አንደኛ all the forces are balanced so the forces and the torques are balanced ማለት ነው። ያው ስለ ፎርስ እናውቃለን፣ ቶርክ ወደ በኋላ በደንብ የምንመለከት ቶፒክ የሚሆነው። ሁለተኛ ደግሞ the system should have to be at rest። በሁለተኛ ደረጃ ደግሞ ያ ኦብጀክት in static equilibrium ለመባል ግዴታ at rest ሊገኝ ይገባዋል ወይም ደግሞ at rest ሊገኝ ይገባዋል። ስለዚህ እነዚህ ሁለቱን ነገሮች ሊያሟላ ይገባል ማለት ደግሞ አይዘሩትም። ስለዚህ እነዚህን መሰረት በማድረግ በሁለት ኮንዲሽን ዲፋይን የምናደርገው ይሆናል። there are two conditions need to be satisfied for a system to be in a static equilibrium። እነዚህ ሁለት ኮንዲሽኖች ሊያሟላ ይገባዋል። condition 1 ወይ ደግሞ the first condition of equilibrium the net force acting upon the object must be zero። net force ማለት አጠቃላይ ድምር ፎርስ አንድ ኦብጀክት ላይ የሚያርፈው ዜሮ ሊሆን ይገባዋል። ወይም ደግሞ ይሄ ማለት በሌላ ተርጓሚ ምን አድርገን ማስቀመጥ እንችላለን? static translational equilibrium conditions must be satisfied። ኮንዲሽኑ ሊሟላ ይገባል። ስለዚህ ትራንስሌሽናል ኢኩሊብሪየም ማለት ምን ማለት ነው ስንል ደግሞ ትራንስሌሽናል ኢኩሊብሪየም a linear momentum is constant ያ ኦብጀክት ላይ የሚገኘው linear momentum should have to be constant ወይም ደግሞ the net force is zero ያ ኦብጀክት ላይ የሚገኘው በአጠቃላይ ፎርስ ዜሮ ነው ማለት ነው። ይህን ስናስቀምጠው ትራንስሌሽናል ኢኩሊብሪየም ማለት the sum of all the external forces acting on the object are zero እዛ ኦብጀክት ላይ ያሉ ፎርሶች በአጠቃላይ ሲደመሩ ድምራቸው the external forces ውጫዊ ፎርሶች ድምራቸው ዜሮ ሊሆን ይገባል። ስለዚህ overall acceleration must be zero ፎርስ ዜሮ ነው ካልን the net force ማለት mass times acceleration ነው። the acceleration also become zero ስለዚህ acceleration ዜሮ ይሆናል ማለት ነው። ስለዚህ ይሄ ማለት it is either not moving or moving at a constant velocity ስለዚህ ምንም እየተንቀሳቀሰ አይደለም፣ ከተንቀሳቀሰም ደግሞ at constant velocity እየተንቀሳቀሰ ነው ያለው because the acceleration is zero። ይሄ ግልጽ ነው። የኮንስታንት ቬሎሲቲ እና የዜሮ አክሰለሬሽን ግንኙነታቸው ግልጽ ነው። ስለዚህ እንዲያርገን ማስቀመጥ እንችላለን ማለት ነው for translational equilibrium። በጣም አሪፍ። አስከትለን ደግሞ የምንመለከተው the second condition of equilibrium እዚህ ጋር ደግሞ the net torque acting upon the object must be zero። አሁንም ኔት ቶርክ አጠቃላይ ቶርካችን ዜሮ the net torque ያ ኦብጀክት ላይ የሚገኘው ኔት ድምር የሆነ ቶርክ ስንደምረው ዜሮ ሊሆን ይገባዋል። ወይም ደግሞ the static rotational equilibrium conditions must be satisfied ወይም ደግሞ the static rotational equilibrium condition ሊሟላ ይገባል። ስለዚህ static rotational equilibrium ማለት ምን ማለት ነው? rotational equilibrium means the angular momentum is constant። angular ማለት የሚሽከረከር እንደማለት ነው። okay the angular momentum is constant ወይም ደግሞ the net torque is zero ያ ኦብጀክት ላይ የሚገኘው net torque ዜሮ ነው ማለት ነው።
So the rotational equilibrium is the state of movement where angular acceleration is 0. ቅድም ላይ ሊኒየር ነበር፣ አሁን ደግሞ the angular acceleration is 0. አንድ ኦብጀክት በሚሽከረከርበት ጊዜ የሚኖረው አክሰለሬሽን 0 ነው የሚሆነው። the total torque would be then 0። በዚህም እዛ ኦብጀክት ላይ የሚገኘው ቶታል ቶርክ ወይ ደግሞ ፎርስ 0 የሚመጣ ይሆናል ማለት ነው። for in case of rotational equilibrium የምንጠቀመው ፎርስ ቶርክ ስለሚሆን ነው። okay because as the torque is responsible for the acceleration in the movement። ስለዚህ ያ ሙቭመንት እንዲፈጠር በተወሰነ ዲስታንስ የሆነ ፎርስን አፕላይ በማድረጋቸው የተነሳ የሆነ ቶርክ ክሬት አድርገናል። ስለዚህ እዚህ ጋር ሪስፖንሲብል የሚሆነው ይሄ ቶርክ ነው። ሶ the total ወይ ደግሞ the net torque should have to be 0። ለዚህ ደግሞ the second static equilibrium አድርገን የምንወስድ ይሆናል። ኦኬ አሁን ደግሞ አንድ ባንድ ኢን ዲቴል እንመልከታቸው። ሶ ከፈርስት ኮንዲሽን ኦፍ ኢኩሊብሪየም እንጀምር። the first condition of equilibrium ወይም ደግሞ ኔት ፎርሳችን 0 ሲሆን the sum of all external forces acting on the body is 0። ስለዚህ the net force 0 ነው። the first condition ቅድም እንዳየ ነው። therefore all the external forces acting on the body is 0። ወይም ደግሞ ይሄ አፕል ያደረገ የቻለው all the external forces acting on the body balance out and their vector sum is 0። ያው እንደምናውቀው force is a vector quantity። በዚህም ላይ ያሉ ፎርሶች ሲደመሩ ዳይሬክሽኑን ዲፔንድ ያደርጋሉ። ሶ እርስ በርስ እንደመራቸው ባላንስ አድርገው 0 የሚመጡ ይሆናል ማለት ነው። the body must not be experiencing acceleration። ያ ኦብጀክት ወይ ደግሞ ያ ቦዲ ምንም አይነት አክሰለሬሽንን ላይ ሊተገበርበት አይገባም። ቅድም እንዳልነው ኮንስታንት የሆነ ቬሎሲቲ ሊኖር ይገባል ማለት ነው። therefore it is true for both static equilibrium where the object velocity is 0 በሚሆንበት ጊዜ ወይም ደግሞ አንድ ኦብጀክት at rest በሚገኝበት ጊዜ እንዲሁም ደግሞ for a dynamic equilibrium where the object move at a constant ቬሎሲቲ። አሁንም ኮንስታንት ቬሎሲቲ የሚያራምድ ከሆነ ቼንጅ ኢን ቪ ስለምንሰራ ቱ ጌት the value of acceleration so 0 ይሆናል። again the velocity 0 ከሆነ ደግሞ አክሰለሬሽናችን 0 ይሆናል። ስለዚህ በሁለቱ ኬዝ ትሩ ይመጣል ማለት ነው። the body must not be experiencing acceleration። ኦኬ አሁን ያለውን በምሳሌ ስናጠናክረው መጽሐፋችን ላይ ያለ ኤግዛምፕል ነው። ስለዚህ እዚህ ጋር እንደምትመለከቱት እዚህ ጠረጴዛ ላይ there is a stationary book at rest ያለ ቡክ አለ። ሶ ላይ የሚያርፉ ሁለት አይነት ፎርሶች እዚህ ጋር እንደምታዩት አለ። አንድ ወደ ላይ the normal force and the downward force which is the weight of the stationary book። ሶ ይሄንን ኦብጀክት በፍሪ ቦዲ ዲያግራም ስናስቀምጠው ላይ የሚገኙ ፎርሶች እዚህ ጋር እንደምታዩት ሁለት ናቸው፣ the normal force እና the weight። ሶ ኔት ፎርስ እዚህ ላይ ስንሰራ ሁለቱም ፎርሶች መደመር ነው። ሶ the normal force assuming the above direction is positive and plus ይሆናል plus ይሄ ደግሞ ወርሳይ ስለሆነ ዳይሬክሽን ዲፔንድ እንደሚያደርግ ግልጽ ነው። minus w equals 0 and plus minus w 0 ሊሆን ይገባቸዋል። ኦኬ ቢኮዝ ይሄ ኦብጀክት አት ኢኩሊብሪየም ነው እንዲባል ከተፈለገ ስለዚህ እንዲያርግን የምናስቀምጥ ይሆናል። ከዚህ ላይ የምንረዳው the net force should have to be 0 ኔት ፎርሳችን 0 ሊሆን ይገባል ማለት ነው። ስለዚህ ከዚህ ምሳሌ ላይ በዋነኝነት የምናነሳቸው ነጥቦች አንድ the motionless book is in static equilibrium፣ ሁለት the forces acting on it add up to 0 ድምራቸው 0 ሊሆን ይገባል and both forces are vertical in this case። እንደምንየው እንዳጋጣሚ ነው እዚህ ጋር ሁለቱም ፎርሶች ቨርቲካል ናቸው። ሌላ ደግሞ ምሳሌ እዚህ ጋር ብንመለከት ለምሳሌ የሚንቀሳቀስ መኪና አለ፣ ዳይናሚክ የሆነ ሙቭመንት ነው ያለው። ሶ ለምሳሌ እዚህ መኪና ላይ ብዙ አይነት ፎርሶች አሉ። እዚህ ጋር እንደምትመለከቱት መኪና ወደፊት እየሄደ ነው። ሶ the force applied አለ፣ መኪና አፕላይ የሚያደርገው ፎርስ ወደዚህ በኩል። እንደገና ደግሞ there is a friction force የጎማው ታይሩ እና ከመሬት ጋር ያለ ግንኙነት አለ። the normal force አለ፣ weight አለን፣ constant velocity ነው ያለው አጋጣሚ ሉክ። ስለዚህ ኮንስታንት ከሆነኛ ቬሎሲቲ ደግሞ our acceleration will be 0 so the net force on that object should have to be also 0። ስለዚህ ይህን በፍሪ ቦዲ ዲያግራም እዚህ ስናስቀምጠው እንዲህ አድርገን ማስቀመጥ እንችላለን። ኤፍ ስሞል የተቀመጠችው the friction force ነው። the capital one ደግሞ it is the force actually በኢንጂኑ የተነሳ የሚሄድበት ማለት ነው። ይሄ ደግሞ weight አለን፣ ወላይ ደግሞ the normal force አለ። እነዚህ አራት ፎርሶች እዚህ መኪና ላይ አፕላይ አድርገዋል። ያው የተለያዩ ፎርሶችን ከዚህ ላይ ኔግሌክት አድርገን ማለት ነው። ስለዚህ ከዚህ ምን ማለት እንችላለን? this car is in dynamic equilibrium። ለምን? because we have constant velocity። በዚህም we will get net force 0 so the car is moving at constant velocity። በጣም ጥሩ። there are horizontal and vertical forces። ይሄው እዚህ ጋር እንደምናየው vertical ሁለት ፎርሶች አሉ፣ horizontal ሁለት ፎርሶች አሉ። so the net external forces in any direction is 0 summation of force in the y direction ብንደምር ns and w ሲደመሩ 0 ሊሆን ይገባል። again to the horizontal direction ደግሞ ስንደምራቸው these two external forces the friction force and the normal force applied ስንደምራቸው 0 ሊሆን ይገባቸዋል ማለት ነው። ያኔ ነው ይሄ ኦብጀክት at ዳይናሚክ ኢኩሊብሪየም ደግሞ ኢን ኢኩሊብሪየም ስቴት ሊገኝ የሚችለው ማለት ነው። ቀጣዩ ደግሞ the second condition of equilibrium። ሶ ሰከንድ ስንል ወደ አእምሯችን ሊመጣ የሚገባው ቶርክ ነው። ሶ the net torque on the object should have to be 0። ቅድም ፈርስት ኮንዲሽን ኦፍ ኢኩሊብሪየም ላይ ኔት ፎርስ ነበር፣ ደግሞ ቶርክ እንደምረው 0 ሊሆን ይገባዋል።
the sum of all the torques or net torque ወይም ደግሞ calculated about any arbitrary axis must also be 0 ሊሆን ይገባቸዋል። ስለዚህ እዚህ ጋር ቶርክ እያልን ስናነሳ ምን እያልን ነው? ቶርክ it is the product of the distance from the support or pivot r usually በr ነው የሚቀመጠው። ለምንድነው በr የሚቀመጠው? እሱን በደንብ ምን ይሆናል በምሳሌዎች ላይ and the component of force perpendicular to the object ከዛ ኦብጀክት ጋር ፐርፔንዲኩላር ለሆነው ኮምፖነንት ፎርስ ጋር የምናባዛ ይሆናል ማለት ነው። ለምሳሌ ይሄ ቀላል ምሳሌ የሚሆነን በር ስንከፍትና ስንዘጋ ወይ ደግሞ መስኮት ስንከፍትና ስንዘጋ እኛ በእጃችን የምንይዝበት ቦታ አለ። እንደገና ደግሞ የበሩ ወይም ደግሞ የመስኮቱ መገጣጠሚያ አለ። ያ መገጣጠሚያ ለኛ እንደ ፓይቨት ፖይንታችን ነው። በሩን ከፓይቨት ፖይንቱ እየቀረብንና እየራቅን ስንሄድ የሚኖረው ኢፌክት ያንን ቶርክ ምን ይሆናል? እንቅስቃሴው ማለት ነው። ፎርሱ እኛ በእጃችን የምናሳርፈው ፎርስ ሲባዛ የኛ እጅ ካለበት እስከ በሩ ኤጅ ድረስ ወይ ደግሞ እስከ በሩ ፓይቨት ድረስ ማለት ነው። ያን ነው እዚህ ጋር የሚለን it is the product of the distance from the support or pivot r and the component of the force። ይሄው በምሳሌ ስናየው በጣም ሲምፕል ነው። ኦኬ ሶ ይሄን በፎርሙላ ስንመለከት ቶርክ ኢኳልስ r times f sin theta። ሌላው እዚህ ጋር ልናውቀው የሚገባ ቶፒክ ምንድነው? the direction of the torque አንቲ ክሎክዋይዝ የሚባል አለ፣ እንዲሁም ደግሞ ክሎክዋይዝ። ሁለቱ እኩል ሊሆን ይገባቸዋል። በብዛት ክሎክዋይዝ ዳይሬክሽን ኔጌቲቭ ነው እንደምናውቀው፣ የሰዓትን አቅጣጫ ተከትሎ እንደዚህ የሚዞረው። ስለዚህ አስዩም ተደርጎ የሚታሰበው ያው ስምምነት ነው ክሎክዋይዝ ዳይሬክሽን ኔጌቲቭ ይሁን ስለተባለ ስለዚህ ኔጌቲቭ አድርገን እንወስዳለን። አንቲ ክሎክዋይዝ ዳይሬክሽን ደግሞ ወይ ደግሞ አንቲ ክሎክዋይዝ ቶርክ should have to be ፖዚቲቭ፣ የሰዓትን አቅጣጫ ኦፖዚት ነው የሚሽከረከረው። ስለዚህ ሁለቱን ስንደምራቸው የምናገኘው ቶርክ 0 ሊሆን ይገባል፣ ወይም ደግሞ ሁለት ቶርኮች እኩል ሊሆን ይገባቸዋል ማለት ነው። ኦኬ ስለዚህ ይሄን ሲምቦል ስናስቀምጠው ቲ ሲሲደብሊው ማለት ካውንተር ክሎክዋይዝ እኩል ይሆናል ሲደብሊው ማለት ደግሞ ክሎክዋይዝ። ሶ እነዚህን ደግሞ በዚህ ጋር ባሉ ተርሞች ስናስቀምጣቸው F1 times R1 F2 times R2 the force ሲባዛ the radius usually በራዲየስ የሚቀመጥበት ምክንያት ከኤጁ በኩል ተነስ እንዲህ ስናሽከረክር ክብ ስለሚሰጠን ነው፣ ወይም ደግሞ ዲስታንስ ብለን መውሰድ እንችላለን። ስለዚህ ሁለቱ ነገሮች እኩል ሊሆን ይገባቸዋል፣ ወይም ደግሞ ስንደምራቸው ያው ይሄኛው በተለምዶ ኔጌቲቭ ስለሆነ በዚህ በኩል ስናሻገረው ማይነስ ይሆናል። so this minus this one should have to be 0 እዚህ ጋር ቅድም እንዳለው ማለት ነው 0 ሊሆን ይገባቸዋል። so እዚህ ጋር TCCW የሚለውን T1 and this one T2 አድርጋችሁ እዚህ ጋር ሰሩት፣ ከዛ የመነጨ ነው። ምንም ግር የሚል ነገር የለም። ኦኬ so the torque formula ያው ቅድም ያየነው ነው። ይሄ ነበር ቅድም የተባባልነው። የበራችን መገጣጠሚያ እዚህ ጋር አለ፣ የኛ ፎርስ ደግሞ እዚህ ጋር አፕላይ የተደረገው። ስለዚህ ከዚህ ደግሞ ምን አለ? ሌቨር አርም አለ፣ ሌንግዛችን። ሰው ይሄ ነገር እንዲህ ነው የሚሽከረከረው እያልን ቅድም፣ ወይ ደግሞ ይሄ ሌንግዝ ሌቨር አርም ራዲየስ ብለን የምንወስደው ማለት ነው። ሶ ቶርክ ኢዝ አን አክሽን ፎርስ ቱ ተርን ቲንግስ አባውት ኤ ጊቨን አክሲስ፣ በተወሰነልን አክሲስ ላይ ፎርስ በመጠቀም ማሽከርከር ያስችለናል ማለት ነው። ስለዚህ ለምሳሌ አሁን ከዚህ ላይ የዚህን ቶርክ ማወቅ ፈለግን። ቶርክ እኩል ይሆናል the force applied እኛ እዚህ ጋር በእጃችን ያዝንበት ማለት ነው ታይምስ the lever arm በሩ እዚህ ጋር ነው ያለው ብንል ከዚህ ያለው ሌንግዝ ጋር የምናባዛው ይሆናል ማለት ነው። ይሄ ነው ባጭሩ። ኦኬ አዲሽናል ምሳሌ ብንወስድ ለምሳሌ ይሄ ያለን ሰው ለምሳሌ እኛ ፖይንት ብትኖረን our pivot point ከዚህ ያለው ፓርት ያ our radius ነው። እዚህ ጋር ደግሞ ለምሳሌ ፎርስ ብናሳርፍበት ይሄ ነገር ምን እያደረገ ይመጣል? እቺ ነገር ወይ ያላላት ወይም ደግሞ እያጠበቁ ይመጣል ማለት ነው። ለዛ ነው እዚህ ጋር ራዲየስ የምንጠቀመው። ይሄንን ፎርስ እንደዚህ ወርታች በጨመርን ቁጥር ይሄን ማቴሪያል እያሽከረከረ ይመጣል። ክብ ላይ ደግሞ ያለው ዲስታንስ ራዲየስ ስለሆነ በአር የምንወክል ይሆናል። ሶ ማወቅ ያለብን there is a force ይሄንን ፎርስ ደግሞ የምናባዛው ከራዲየስ ጋር ሊሆን ይገባል። ያ ራዲየስ ደግሞ ከፎርሱ ሌንግዝ እስከ ፓይቨት ፖይንታችን ድረስ ያለው ርዝማኔ ወይም ደግሞ ሌንግዝ ነው ማለት ነው። ኦኬ አሁን ደግሞ ለምሳሌ በሌላ አንግል ብናየው እዚህ ጋር እንደምትመለከቱት ሲሳው አለን ሚዛን። ስለዚህ ለምሳሌ እኛ ይሄኛውን ፓርት እንውሰድ ለምሳሌ። ስለዚህ እዚህ ጋር ለምሳሌ አንድ ሰው ቢቀመጥ ብለን እናስብ። የራሱ የሆነ ፎርስ አለው F1። እንደገና ደግሞ ከዚች ፓይቨት ፖይንታችን እስከ ፎርስ ድረስ ያለን ደግሞ ራዲየስ ደግሞ ይኖርናል፣ ወይ ደግሞ ሌንግዝ ወይ ደግሞ ዲስታንስ which is R1። ሶ ይሄኛው ዳይሬክሽን እንደምናውቀው የሰዓትን አቅጣጫ የሚከተል፣ ምክንያቱም ይሄ ፎርስ የሚገፋው ወደ ወርታችን ነው። ስለዚህ ይሄ ነገር እንደዚህ ነው የሚሽከረከረው ማለት ነው። ኦኬ ሶ እዚህ ጋር እንደምታዩት የሚኖረን ዳይሬክሽን ክሎክዋይዝ ነው which is a clockwise rotation or just CW። እንደገና ደግሞ የዚህ ደግሞ ተቃራኒ እዚህ ጋር እንደምትመለከቱት there is anti clockwise direction force። ኦኬ እዚህ ጋርም ደግሞ እናንተ አስዩም ማድረግ ትችላላችሁ። ያ ማለት there is a force F2 and there is R2 ከዚህ ድረስ ማለት ነው። so from second condition of equilibrium እንደምናውቀው ሁለቱ ቶርኮች እኩል ናቸው። ያ ማለት the torque from the counter clockwise direction is equal to the torque to the clockwise direction። ይሄ ማለት ደግሞ F1 R1 እኩል ነው ከF2 R2 ጋር ማለት ነው። F1 ሲባዛ R1 እዚህ ጋርም ደግሞ ሌላ F2 ቢኖረን F2 ሲባዛ R2 ጋር
እኩል አድርገን የምንሰራ ይሆናል። ምን ከሆኑ ሁለቱ ኦብጀክቶች ኢን ስታቲክ ኢኩሊብሪየም ናቸው ከተባለ። ኦኬ ቀለል ያለች ምሳሌ እዚህ ጋር ስንመለከት ለምሳሌ እነዚህ ሁለት ልጆች አሉ ብለን ብናስብ and the lighter child sitting farther away from the pivot to create a torque equal in magnitude to that of the heavier child. ኦኬ ምንድነው የሚለን እዚህ ጋር ለምሳሌ ከነዚህ ከሁለቱ ማስ ከማስ 1 እና ከማስ 2 ማስ 2 ለምሳሌ ክብደቱ ትንሽ ነው ብለን ብናስብ ሰው ማስ 2 is than ማስ 1 ልጁ ከሷ ያነሰ ክብደት ነው ያለው። ስለዚህ ምን ማድረግ አለበት? ይሄን ነገር ባላንስ ለማድረግ ከፎርሱ ባሻገር ግዴታ በራዲየሱ ላይ መጮስ አለበት ማለት ነው። ያ ማለት ራዲየሱን ወይ መቅረብ አለበት ወይ ደግሞ መራቅ አለበት። ስለዚህ የሚኖረን ራዲየስ ምን ሊሆን ይገባል? it have to be greater than ከr1 ምክንያቱም የዚህ ማስ ስለሚያንስ ከፓይቬት ፖይንታችን የተወሰነ ርቀት ርቆ ሊቀመጥ ይገባዋል ማለት ነው ባላንስ ለማድረግ። በጣም የሚቀርብ ከሆነ ባላንስ ሳይሆን ይቀርና ወይ እሷ ተመዝናለች እሱር ላይ ከፍ ይላል ማለት ነው። አላማችን ደግሞ ሁለቱ እንደዚህ እንደምታዩት ኢኳል ማድረግ እስከሆነ ድረስ እነዚህ ሁለቱ ነገሮች ላይ መጫወት ይገባናል ማለት ነው። አንድ ፎርስ ወይ ደግሞ ዌይታቸው ላይ፣ ሁለት ደግሞ ራዲየሳቸው ላይ። ኦኬ ስለዚህ ከፍተኛ ማስ ያለው በጣም ትንሽዬ ራዲየስ ይኖረዋል። ማክሲመም ማስ ያለው ደግሞ ትንሽዬ ራዲየስ የሚይዝ ይሆናል ማለት ነው። ስለዚህ ማክሲመም ማስ ያለው ትንሽዬ ራዲየስ ሊኖረው ይገባል። እንዲሁም ደግሞ ሚኒመም ማስ ያለው ሰፋ ያለ ራዲየስ ሊኖረው ይገባል ማለት ነው። በጣም ጥሩ ምሳሌዎች አሉ። ኤግዛምፕል 3.7 and 3.8 ስለዚህ ይሄን ደግሞ በተከታይ ቪዲዮ አይተን እንመለስ። ኦኬ ኤግዛምፕል 3.7 an object as shown in figure below is in static equilibrium. Okay given criteria our object is in static equilibrium ስለዚህ የኛ ኦብጀክት ያለው በስታቲክ ኢኩሊብሪየም ነው። ይሄ ብዙ ነገር ነው የሚነግረን። ሌላው ደግሞ the horizontal chord has a force of 30 ኒውተን። ስለዚህ ይሄኛው horizontal chord FH ማለት ነው 30 ኒውተን is given ይሄን ያህል ፎርስ አለው። find the force F of the chord and weight FW የዚህ ኮርድ ፎርስ እና የሚኖረው ዌይት ደግሞ ፎርስ ምን ያህል ነው ይሄንን ፈልጉ ነው የሚለን። the required terms አንደኛ F ስንት ነው? the second one will be the weight force is how much? እነዚህ ሁለት ጥያቄዎች እንደፈልግ የተፈለገው። በቅድሚያ ይሄንን ቦዲ as a solution በፍሪ ቦዲ ዲያግራም ለነሰለው ግድ ይላል። ስለዚህ በዚህ ፎርማት ስንጽፈው x and y ፎርማት ይኖረናል። እንደዚህ አድርገን ስኬድሮ እናድርግ። እዚህ ጋር እንደምትመለከቱት እንዲህ ባለ ፎርማት ላይ መተን ይሄንን የምናስቀምጥ ይሆናል። እኛው ፖይንት አለች ከዚህ ወደዚህ FH አለን the horizontal force of the chord እዚህ ጋር FH አለ። እንደገና ደግሞ ከዚህኛው ፖይንት ይሄ እንዲህ ተሰምሩት ወር ላይ ኢንክላይን ያደረገ ፎርስ አለ which is F እሱን ደግሞ እዚህ ጋር ድሮ ስናደርግ ከሴንተር እንጀምርና እዚህ ወር ላይ ድሮ እናደርጋታለን። this one ይሄ ራሱ የሆነ ኮምፖነንት ፎርስ አለው እዚህ ጋር የተራሱ ዲግሪ ስላለው ስንት ነው? 30 ዲግሪ። ይሄን ዲግሪ ደግሞ እዚህ ጋር መተን ስንስለው እንዲያርፍም 30 ዘን ይሄ ማለት እንዲ ድሮ ብናደርግለት እዚህ ጋር ይሄ 30 ከሆነ ይሄ ሙሉ 90 ነው። ስለዚህ 30 ሲደመር 60 ስለዚህ ይሄኛው 60 ይሆናል። ይሄ 90 ዲግሪ ነው which is perpendicular ይሄ ደግሞ ስንት ነው? 30 ወይ ደግሞ ይሄኛው እኩል ነው እናውቃለን ከማስ ላይ they are equal interior angles ይሄ 30 ዲግሪ ይሄ 30 ዲግሪ ይመጣል። ሌላ ፎርስ አለን ወርታች አይደል which is weight force ወርታይ ደግሞ weight force አለን። አሁን ከዚህ ላይ from the first condition of static equilibrium ተነስተን ብዙ ነገሮችን መስራት እንችላለን። from first condition of equilibrium ኦኬ ምንድነው የሚለን? አንድ ኦብጀክት ላይ ያለው ፎርስ በሆሪዞንታል በኩል 0 ነው። እንደገና በዋይ በኩል አሁንም 0 ነው ማለት ነው። ኦኬ ስለዚህ ግዴታ 0 ሊሆን ይገባዋል። አንድ ኦብጀክት at static equilibrium ነው ያለው እንዲባል እኛ ደግሞ ተብለናል the object is in static equilibrium ነው ስለተባልን ግዴታ ይሄንን ነገር ማሟላት አለበት። አንድ ባንድ ቼክናል ከዚህ ጀምር ከሆሪዞንታል 1 therefore the horizontal force x equal 0 ብለን ጀምርና በሆሪዞንታል በኩል ያሉ ፎርሶች ማን ናቸው? አንድ FH አለን። ሁለት የዚህኛው ፎርስ ኮምፖነንታል ፎርስ
እንዲህ ስለሆነ ይሄን የተሰመረው ይሄን ይከተላል። ሶ በዚህ በኩል አለን። ስለዚህ እሱ ደግሞ ማለት ለዚህኛው አንግል አጃሰንት ለዚህኛው አንግል ደግሞ ኦፖዚት ነው። ስለዚህ እኛ በ30 ስንሰራ ዘን ይሄ ማለት ይሄ ኤፍ ነው። ሶ ኤፍ ኤክስ ውድ ቢ which is ማይነስ ኔጌቲቭ ስለሆነ ሶ ማይነስ ኤፍ ታይምስ ኮስ 30 ዲግሪ ኮስ 30 ዲግሪ ማለት ደግሞ 0.866 ነው። ሶ ማይነስ 0.866 ኤፍ ይሄን የምን ይዙናል አወር ኤፍ ኤክስ ኢኳል 0 ስለሆነ አንደኛ ፎርሳችን ማይነስ 0.866 ኤፍ ሌላስ ወደዛ ደግሞ አለን ፕላስ ኤፍ ኢን ዘ ሆሪዞንታል አይደለ ዲስ ዋን እንደኛ ፎርሳችን 30 ኒውተናችን። ስለዚህ እነዚህ ሁለት ፎርሶች አንድ ላይ ሲሆኑ ስንት መሆን አለባቸው? 0 ድምራቸው ሰሜሽናቸው። ሶ ከዚህ ላይ ኤፍ ማግኘት ቀላል ነው። ይሄኛው ኤፋቸው ማለት ነው ፈልጉ የተባልነው እንዴት ኤፍ ኤች is given which is 30 ኒውተን። ስለዚህ ይህን ስናሻገር ማይነስ 0.866 ኤፍ እኩል ነው ይሄ ሲሻገር ማይነስ ኤፍ ኤች which is 30 ኒውተን then ይሄ ለብቻው ለማድረግ ኦቨር ማይነስ 0.866 በዚህ ጋር ዲኤን ማይነስ 0.866 ካንስል አውት ኤፍ ማለት ማይነስ በማይነስ 30 ሲከፈል 0.866 ስንት ይመጣል? 34.64 ኒውተን። this is the required አንሰራችን መጣ። ሌላው ደግሞ ኤፍ ዋይን ተጠቅመን ደግሞ መስራት አለብን to get the weight ምክንያቱም ፈልጉ ስለተባልን then change in force in the y axis would be 0 ስለዚህ በዋይ በኩል ነው ማናቸው አንድ ወር ላይ ያለው ፎርስ የዚህ ኮምፖነንት ፎርስ ያ ደግሞ ኤፍ ዋይ ነው ወር ላይ። ስለዚህ ኤፍ ዋይ ማለት ደግሞ ኤፍ ዋይ ማለት ደግሞ ከዚህ ያለው ፎርስ is upward force which is positive so ኤፍ ዋይ ማለት የሚገኘው በሳይን ቴታ ኦፖዚት ነው። ስለዚህ ኤፍ ታይምስ ሳይን 30 ዲግሪ ሳይን 30 ደግሞ 0.5 ነው። ሶ 0.5 ኤፍ ይሄን አመተ መተካት ነው። ሶ አንድ ወር ላይ ማናልን ኤፍ ዋይ ሌላስ ማይነስ ኤፍ ደብሊው ወር ስለሆነ ደግሞ ዌታችን ኤፍ ደብሊው ውድ ቢ ማይነስ ኦኬ። ስለዚህ ማይነስ ኤፍ ደብሊው ውድ ቢ 0 ሊሆን ይገባዋል። ኤፍ ዋይ ስንት ነው? እዚህ ይሄው 0.5 ኤፍ 0.5 ኤፍ ማይነስ ኤፍ ደብሊው ኢኳልስ 0 ይህን ስናሻገር ወደዛ ፖዚቲቭ ይሆናል። ደን ይሄ ይቀርናል 0.5 ታይምስ ኤፍ ደግሞ ስንት ነው? ይሄው እዚህ ጋር ሰርተነዋል 34.64 ኒውተን። ኤፍ ደብሊው ማለት 0.5 ታይምስ ዲስ ነው ደግሞ ይሄ ለሁለት ማካፈል ነው። ሶ ስንት እናገኛለን? 17.32 ኒውተን እንዲህ መጣ ማለት ነው። ሶ ዌት ፎርሳችን ተገኘ ማለት ነው። this is the required answer እንዲህ አድርገን የምንጨርስ ይሆናል። ይሄንን ጨረስን ማለት ነው። ጥሩ ኦኬ። ኤግዛምፕል 3.8 a uniform board of mass m serves as a seesaw ኦኬ። ይሄ የምታዩት ነገር እንደ ሚዛን እንደ ሲሶው ያገለግላል ማለት ነው። for two children as shown in the figure below በምስሉ እንደምትመለከቱት ሁለት ልጆች እነዚህ ባላንስ አድርገው ነው ያሉት። so child a has a mass of okay child a mn በለው for child a the mass is 30 kg 30 kg የሚመዝን ህፃን ልጅ አለ and sits 2.5 meter from the pivot point ከዚህ ይሄ የኛ ፓይቨት ፖይንት ነው which is p። ስለዚህ ከዚህ ወደዚህ a ያለው እዚህ ጋር ነው 2.5 ሜትር ነው የተቀመጠው ኦኬ። ስለዚህ ይሄንን x a እንበለው the length for a 2.5 meter then what distance x from the pivot must child be ስለዚህ ይሄ ነገር ባላንስ ነው ተብለናል። ስለዚህ ባላንስ እንዲሆን ደግሞ child b ምን ያህል ርቀት ከዚህ ወደዚህ መቀመጥ አለባት? x length so the required term x is how much ነው for child b length ምን ያህል ነው and the mass for child b is 25 kg mass b 5 kg። ስለዚህ ከዚህ እንደምንመለከተው child d 30 kg ከሆነ በ2.5 ሜትር ከዚህ ወደዚህ
በጣም ከባድ ነው። ሶ ቻይልድ ቢ ደግሞ 25 ኬጂ ናት፣ በጣም ስሞል ናት። ስለዚህ ግዴታ የሚኖራት ሌንግዝ ከ2.5 መብለጥ አለበት ማለት ነው። ይሄ ነገር ባላንስ ለማድረግ አይደል? ስለዚህ የኤክስ ዋጋ ግዴታ ከ2.5 ሊበልጥ ይገባዋል ማለት ነው፣ የዚህ ማስ ስለሚያንስ። በጣም ጥሩ። ይሄንን ሶሉሽን እንመልከት። ኦኬ ሶሉሽን። ስለዚህ ይሄንን አሁን በፍሪ ቦዲ ዲያግራም ብንመለከተው እዚህ ጋር ይሄ የራሱ የሆነ ፎርስ እዚህ ጋር ያሳድራል ማስ ኤ። ይሄም ደግሞ ቢም ደግሞ እንደገና ቻይልድ ቢም የራሱ የሆነ ፎርስ እዚህ ጋር ያሳድራል። ስለዚህ ይሄን ኤፍ ኤ እንበለው፣ ፎርስ ኤ ኤንድ ዲስ ዋን ፎርስ ቢ እንበለው። እንደገና ይህም ደግሞ የራሱ የሆነ ዌት ፎርስ አለን ሴንተር ላይ ዌት ፎርስ። አሁን ፎርስ ኤ እዚህ ጋር የሚኖረው ፎርስ ዲው ቱ ግራቪቲ ነው፣ ወደታች ማለት ነው፣ የልጁ ክብደት ማለት ነው። ስለዚህ ፎርስ ኤ ኢዝ ማስ ኦፍ ኤ ታይምስ ግራቪቲ። እንዲሁም ደግሞ ለቢም እንሰራለን። ፎርስ ቢ ውድ ቢ ማስ ኦፍ ቢ ታይምስ ግራቪቲ። ሶ ኤም ኤ ስንት ነው? 30 ኬጂ ታይምስ ግራቪቲ 9.81 ያለ ይህን ስታባዙ ታገኛላችሁ 294.3 ኒውተን። ይሄን ፎርስ አላቸው አለው ኤፍ ኤ። ኤፍ ቢ ደግሞ ከዚህኛው ላይ የምናገኘው ፎርስ ኤም ቢ ታይምስ ግራቪቲ ነው። ሶ ማስ ኦፍ ቢ ስንት ነው? 25 ኬጂ 25 ታይምስ 9.81 ይሄ ደግሞ ስናባዛው 245.25 ኒውተን የምናገኝ ይሆናል ማለት ነው። አሁን እዚህ ጋር እንደምትመለከቱት ቶርክ እዚህ ጋር ዲቨሎፕ ያደርጋል። ምክንያቱም የሆነ ያህል ፎርስ በሆነ ሌንግዝ ከኛ ፕራይቬት ፖይንት አንጻር ስለምናሰላ እዚህ ላይ ደግሞ የሚያርፈው ቶታል ፎርስ ቶታል ቶርክ ስንት ሊሆን ይገባዋል? ይሄ ነገር ኢኩሊብሪየም ስለተባልን 0። ይሄ 0 ነው ማለት ደግሞ ይሄኛው ቶርክ እና ይሄኛው ቶርክ 0 ናቸው ማለት ነው። ሶ ይሄኛው የሚዞረው በዚህ በኩል ነው የሳትን አቅጣጫ which is clockwise፣ ለዛ ነው ማይነስ የሚሆነው። ስለዚህ ቶርክ ክሎክዋይዝ ሲደመር ቶርክ ካውንተር ክሎክዋይዝ 0 ሊሆን ይገባቸዋል። እነዚህ በጣም ቤዚክ ናቸው። ስለዚህ ቶርክ ክሎክዋይዝ ማለት ምን ሰራው እንዴት ነው? ይህን ቶርክ ለማግኘት ይሄ ፎርስ ሲባዛ እስከ ፕራይቬት ፖይንታችን ያለው ዲስታንስ which is x ኤፍቢ ሲባዛ x ማለት ነው። ሰው ኤፍቢ ሲባዛ x ነገር ግን ዳይሬክሽናችን ማይነስ because it's clockwise አስዩም የሚደረገው ሁሌ ክሎክዋይዝ ዳይሬክሽን ማይነስ ነው ስለተባለ ይሄ ስምምነት ነው። ስለዚህ ከዚህ ላይ ይሄን ኤክስ ቢ እንበለው የቢ ሌንግዝ ስለሆነ ሶ ኤክስ ቢ ማይነስ ኤፍ ቢ ስንት ነው? እዚህ ጋር ሰርተናል 245.25 ሲባዛ ኤክስ ቢ ይሄን የምናገኝ ይሆናል ኒውተን ሜትር። እንዲሁም ደግሞ እንደገና ፎር ቶርክ ካውንተር ክሎክዋይዝ ለዚህኛው ማለት ነው ኤፍ ኤ ሲባዛ ከዚህ ያለ ሌንግዝ 2.5 ሶ ኤፍ ኤ which is positive ሲባዛ ኤክስ ኤ ኤፍ ኤ ስንት ነው? 294.3 ኒውተን ሲባዛ ኤክስ ኤ 2.5 ሜትር ሌንግዝ አይደል? ስለዚህ ይሄንን በ2.5 ሲባዛ ስንት ይመጣል? 735.75 ኒውተን ሜትር እንዲህ እናገኛለን ማለት ነው። ስለዚህ አሁን እንመለስና እዚህ ጋር ይሄን አግኝተናል፣ እንዲህ መጥቷል። ይሄ ሲደመር ከዚህ ጋር ስንት ሊሆን ይገባዋል? 0 ሊሆን ይገባዋል። እሱን ስራ the clockwise torque which is this one minus 245.25 xb ሲደመር this one 735.75 0 ሊሆን ይገባዋል። ይሄን ስናሻግረው ወደዛ minus 245.25 xb እኩል ይሆናል ሲሻገር minus 735.75 ሶ ኦቨር minus 245.25 ኦቨር minus 245.25 ካንስል አውት ማይነስ በማይነስ ይህን ስታካፍሉ ስንት ታገኛላችሁ? 3 ሜትር። ስለዚህ ኤክስ ቢ ሊቀመጥ የሚገባው ከፕራይቬት ፖይንት 3 ሜትር ላይ ሆና ማለት ነው። ኦኬ እንደዚህ ሌንግዝ ላይ ልትቀመጥ ይገባታል። ይሄ 3 ሜትር ላይ ሊሆን ይገባል ነው አላማው። ስለዚህ እንዲያርግ እናገኛለን። ቀደም ላይ ልክ እንዳልነው ግዴታ ከዚህ ሊበልጥ ይገባዋል። ኦፍ ኮርስ እዚህ ጋር በልጧል 3። ስለዚህ ሳምሃው ልክ ነን ማለት ነው። መጀመሪያም ነው ነበረን
ስለዚህ this is the required answer። ኦኬ በጣም አሪፍ። ሶ ይህንን ቪዲዮ እዚህ ላይ ያበቃለሁ። በቀጣይ ደግሞ የምንመለከተው ከዚህ ሴክሽን ላይ የቀሩትን ጥያቄዎች ኤክሰርሳይዝ 3.6 3.7 እንዲሁም the revision questions from question number 1 to question number 5 እነዚህ ሙሉ ጥያቄዎች የምንመለከት ይሆናል። መልካም